የተለያዩ ማህበራዊ ፖለቲካዊ መዝናኛ እንዲሁም ሌሎች መረጃዎችን ያሰናዳ ወደ እናንተ ያደርሳል። Subscribe, like እና comment በማድረግ ለመረጃ ይቀርቡ። Subscribe አድርጉ። በመክንያት ነው። ስጋ የበላ ነው። ማንም ሙሻ አሳድጋለሁ የሚል ሰው ከውሻው ላይ እንደዚህ ስጋ እንኳን የበላ ማለት ነው። እንደዚህ መውሰድ ካልቻለ ውሻ ባያሳድግ ይሻላል። ምን ጊዜ ማፍ ውስጥም ቢከተው ካፍ ውስጥ መውሰድ መቻል አለበት። መታዘዝ መቻል አለበት። እንካ በላ ጎበስ ታው ብላ ስኪፐር ሂድ ዘጋ ዊዲ ጋተኛ ሂድ ዘጋ ሷጋተኛ ጎበዝ ጎበዝ ልጅ አሁን ከእንቅልፌ መነሳቴ ነውና ሁሉ ጊዜ ጠዋት ከክፍሌ ስወጣ የውሾች ሪያክሽን ይገርመኛል። በሩን ሲከፍት ድምፅ ከሰሙ እንደምታዩት አሁን ይሄ ዶሮ ነው። ዶሮ ነው አኖራታቸው ነው ይበሉት። በጣም ታዛዦች ናቸው። ለምሳሌ ይሄን የሚያክል ቢርባቸው ራሱ ቃል እንደዚህ ለየብቻ ይሰጣቸውና ማለት ነው። እንደዚህ ለየብቻ ይሰጣቸዋል። ነገር ግን ብሉ ካላልኳቸው አይበሉ። ይሄ የሷ ፋንታ ነው። ይሄኛው ደግሞ የሱ ፋንታ ነው። ሚገርመው የኔን ትዛዝ ነው የሚጠብቁት። ይው ፍለፊታቸው ዶሮ ይያለ ራሱ አይበሉ። ነገር ግን ዊኒ ስኪፐር ዊኒ ስኪፐር ኢት አሁን የጨዋታ ጊዜያቸው ነው። ግን በር ቢከፈትም መውጣት ካልተፈቀደላቸው አይወጡም ወደ ጨዋታ ቦታቸው ማለት ነው። ይሄ የሚጫወቱበት ቦታ ነው። ትዕዛዝ ካልተቀበሉ አይወጡም። ዊኒ ስኪፐር ኑ ጎበስ
promise. ቶኒ ሂድ ቤት በር ላይ ሄድና ቁጭ በል ሂድ በር ላይ ቁጭ በል ቁጭ ሄደ ቁጭ ቁጭ ጎበዝ ግባ ውስጥ ግባ ጎብስ ነንች ንግቢ ና ከት ወደ ሻወር ና ናቱኒ ሻወር ከት ግባ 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 ና ና ና የት ነው ሻወር እንትስ ጎብስ ጎብስ ገባሽ ቁጭ ጎብስ አይ ከፈት ቶኒ እንግፈት ይበላልስተ ጎብስ ጎብስ ቁጭ ቁጭ በል ቁጭ በል ቁጭ በል ቁጭ ታኛ ጎብስ አሁን ሳይወቃ በቃ ኧረ ተው እሺ እሺ ባት ተይኝሽ በቃ ቤት ይዘግባቶኒ ይዘ ቤት ና ና ቤት ይዘግባ የፈለገ ሊጣላ ይፈልግ እረፍ ሲባል ቀጥሎ ይቆማል እረፍ ና እረፍ እንዳትረፍ ና ቁጭ ና ቁጭ ና good boy ዳትነካ እሺ አንነካሽ ታይ ማጣ ጠብቅሽ ነበር? አ? ጎብስ ጎብስ ቶኒ ጎብስ
የተለያዩ ማህበራዊ ፖለቲካዊ መዝናኛ እንዲሁም ሌሎች መረጃዎችን ያሰናዳ ወደ እናንተ ያደርሳል። Subscribe, like እና comment በማድረግ ለመረጃ ይቀርቡ። Subscribe በምክንያት ነው።